ልዩ የባል መደረሻ ፕሮግራማችን አሁንም ሞቅና ደመቅ እንዳሉ እንደቀጠለ ነው የሚገኙ አሁን ያለንበት ሰዓት ግን ትንሽ ረፍት ትንሽ ረፍት ባለፈው ደምኛ ሙሽራ መስለ ነበር ይሄን አንገት ላይ አርገ አሁን ግን የሚሄድበትን ቦታ በፍጹም አልነግርሽም አረ ተስፋ መሸሻይም እንደውም ተንሱ ይጠብቀኛል ሄጂ ከፕሮግራሙ ተከታታይ እሺ ተንሱ መጣው መልካም Bazilka negagrin bek achinu shibo Tizitan di meta derribo derarbo Tada alemin binnu ndezi allo Gin shibo sitilin shibo ko mascha honu alaw Lipsu mascha Minona alasfi Hello yale shibo dirris Sine zietne allenu ዛሬ እንግዲህ አወሎ ሰፈራ አካባቢ ነው የምንገኘው ትንሽ ረፍት ምን አስባል እንግዲህ ትንሽ ረፍት ዛሬ ሳፋሪ ኮም አው ሳፋሪ ጃምቦ አሪቡ ሳፋሪ ኮም አምና ጋኒ ሰላም ነው አለን ኦ በጣም አስፈይ ባብሮነት ወደፊት መጓዝ ባንድነት እንኳን ደህና መጣችሁ እንኳን ደህና ቆየሽ እንኳን ደህና ቆየሽ ሰላም ትሴ እንዴት ናችሁ ሰላም ነው ደምደም በጣም አረፍ በል አስፈየ ፕሊዝ አሳንቴ ሳና ሙዙሪ ከቢሳ አኩና ማታ ይሄ እንዴት ናችሁ እንኳን ደህና መጣችሁ ወደ ሳፋሪኮም ኢትዮጵያ ስለመጣችሁ በጣም ደስ ብሎናል እስኪ ሳፋሪኮም ስራ ከጀመራችሁ ምን ያህል ጊዜ ሆናችሁ? የምትሰጡት ሰርቪስ ወይ ማገልግሎት ምን ምንድነው? ሳፋሪኮምን ምን ለየት ያደርጋል? ባርናነት አሁን ሳፋሪኮም ኢትዮጵያ ላይ እንዳጠቃላይ ስራ ከጀመረ ኦገስት 29 ጀምሮ ነው አዲስ አበባ ላይ ደግሞ ኦክቶበር 6 ጀምረን ላውንች አድርገናል እና አሁን በቅርብ ደግሞ ላውንች የተደረጉ የተለያዩ የጉርሻ ጊፍት ፓኬጆች አሉ ሲም ካርድ ሲገዙ ካርድ ሲገዙ ዲቫይስ ከሾፖቻችን ላይ ሲገዙ የተለያየ የጉርሻ ጊፍቶች አሉ ሌላው ደግሞ ምሽት ከ2 ሰዓት እስከ ጧት 2 ሰዓት ላይ ከ0707 የምትደዋወልበት ጊዜ በአንድ ሳንቲም ነው የሚቆጠረው 0.01 ሳንቲም ነው የሚቆጠረው ሌላው የኛ ተጨማሪ ነገር ምንድነው? 07 ቁጥር ላይ ስትደውል በከፈልክ በደወልክበት ሰከንድ ነው የሚቆጠረው። ላልተጠቀምክበት ትርፍ ደቂቃዎች አትቆጥር አትከፍልም ማለት ነው። ለታሳርፉ ስለመጣችሁ በጣም ደስ ብሎናል። ዩኒፎርም አለ እሱን ሰጣችሁና እሱን ለብሳችሁ ሁለት ልጆች ራፍት ሰጥልኛላችሁ በሚገባ የወጣሩ ደስ ቴንክ ዩ በጣም ሮባቸዋል በጣም እሺ ይገርማል ናና አሁን ይሄ ምንድነው አልሽ አንቺ ናና ነው የሚባለው አሁን ምን ቅመም ቅመም ናና 4G ዲቫይስ ናና በእኛ ጊዜ ናና የሚባል ክሬሜል ነበር ናና እንዴ አረኛ ምናቀዋለን እንዴ ነጭ ነው አረ ሷም ታቋለች ናና ምንድን ነው ዱላ ክሬሜላስ እሺ እሺ ምን ተበለው እሺ እና ናና ክሬሜል የሚባል ነበር እንደውም ወዳጄ ጓደኛዬ አብሮ አደጌ ነው አይደበበ ስለ ናና ዘፍኗል ናና ክሬሜላ መንታ ክሬሜላ መንታ በጣም አሪፍ ስለዚህ ማን ነው የምናሳርፈው? ግሪተር ቦታ ላይ ያለው ሄኖክ አለ። ካውንተር ላይ ደግሞ ቤቲ አለች ቤቲ ነይና። ስለዚህ የነሱን ቦታ ተክታችሁ ተሰሩልናላችሁ ቤቲና ሄኖክ ደግሞ ዛሬ ዘና ብለው ይመጣሉ ማለት ነው። በጣም የምትሄዱበት ቦታ ካለ ቤት ሰብ ጥየቃ ሻይ ቡና አው በእኛ ይቻላል። ያለውን የዛሬ የስራ ሁኔታ ምን ምን እንደሚደረግ ያስረዳችሁ ነው ወደ ስራ ይገባላችሁ ማለት ነው። ተጣጣሙ
سلام هريبو سافاريكوم እግዚአብሔር ይመስገን እንዴት ነሽ እንኳን ደህና መጣሽ አለ አለ እና እንግዲህ ከአራት ሺህ ብር ጀምሮ ስማርትፎን አለ ይሄ ናና ይባላል በቃ ኔትወርክ ሐሳብ አይኖርብሽ ይሄ ቦይፍሬንድ ይስልክ አላነሳ ምናምን ስልክ የለም እዚህ አሁን በሻወድ ቀረ በቃ ፊክስድ ነው አዎ ምክንያቱም እኛ በመጀመሪያ ደረጃ ስልኩን ብቻ ሳይሆን ኔትወርኩ ምንም አትጠይቅኝ አልኩሽ ባትሪው አንዴ ከሞላሽ ማታ ሁሉ መኪና ታሞቀበታለሽ ለመኪናው ደውነ በኢንተርኔት በኩል ምንም ሐሳብ አይገባሽ እሺ ደሞ ፈጣን 4G ኢንተርኔት እንግዲህ ምን ፈልጋለሽ ሁሉ ነገር እጅሽ ላይ ሊቀመጥ እኮ ነው እዚህ ጋ ቁጥር ትይዣለሽ አሁን ምንድን ነው አንቺ የምትፈልጊው አዎ ስልክ ቁጥርሽ ልክ ደውዪ ምንድን ነው ግዢ ሰላም እንዴት ነሽ? አለኝ መስከን። እንኳን ወደ ሳፋሪኮም በሰላም መጣሽ። መታወቂያ ይዘሻል? ምንም ማለያሽ? ምንም ማለያሽ? መታወቂያ? እንደው የሆነ ስም እሺ። ወንድሜ ምንም መታወቂያ አልያዘችም፣ ፓስፖርት አልያዘችም። ምን ማድረግ ነው ያለብኝ? ያላ ተማራጭ ምንድን ነው ማለባት ያለመታወቂያ መቼም ማንኛውም ዜጋ መንቀሳቀስ አይችልም ስለዚህ ለሌላ ቀን ተመልሳ መጣ ሌላ ቀን ስለተቀመጥ ይችላል መልካም በዚች ጋለ ፍስቲ እንግዲህ ጎራ በይ ወደዚህ እሺ የልደት ካርድ ቆይ እና መጣ ታዲያስ ሪቡ ምን ነገር ማንገባበት የለም እኮ ሰንሱም አለ ሰላም ነው አዎ ሲም ይሄ ቅዳሜ ከሰዓት የሚሰራው ነው ዳጊን መስሎኝ ሲም ልናወጣ እሺ ሲም ነው የምትፈልገው አቤት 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 ተገላገልክ ነው የማወራ ያው አማርኛ አዎ እሺ ቁጭ በለ አሁን ዛ ካውንተር ነምበር ይጠሩላል አዎ ተገላገልክ 07 ሳፋሪኮም ነው እኮ ሳፋሪኮም አሁን ንብረት አለኝ እንኳን ደህና መጡ አዲስ ነው ከዚህ በፊት እዚህ ሲም ካርድ የለህም እሺ መታወቂያ አላስቸግርህ አስፈዬ ሚድል ኔም መካከለኛ ስም ነው አይደል? አዎ። አዎ። መካከለኛ ስም ያባቱ። ኦ ያባቱ መካከለኛ ነው። ኦ እሺ ታመነ። ላስት ኔም ያትሽ። ሰባመቶ ሜጋባይት ፍሪ ለኢንተርኔት 35 ደቂቃ አለው ነፃ 35 ደቂቃ ደግሞ የሁለቱ ካርድ ለመሙላት ደግሞ ስታር 705 ከዛ መሰላል አድርገ ማድረግ ነው ጉርሻዎች አሉት ብዙ ጉርሻዎች አሉት እና እነሱን ጉርሻዎች ታገኛለህ ማለት እንደስጦታ ምንም አይነት ነገር ካለ ደውልልን
አመሰግናለሁ። እሺ በጣም እናመሰግናለን። እስከ 5 ሲም ካርድ ድረስ ማውጣት ትችላለህ። ስለዚህ ለቤት ሰብም ካስፈለገ መልካም ጊዜ። እንኳን ደህና መጣሽ። ናይስ ቱ ሚት ዩ። ሰላም ነው? ማክሽ መሰለኝ አይደለ? ደህና ነሽ? ወፈርሽ? ምን ልርዳሽ? ሲም ካርድ በጣም ጥሩ። እሺ ያው አማርኛ ስልክሽን አስገቢ። ያው ይኸውልሽ እንዲህ ሆነናል እኛ። በቃ በጣም አሪፍ። እሺ ተገላገልሽ። እኔ የምልሽ መታወቂያ ይዘሻል? ፓስፖርት ወይ መንጃ ፈቃድ? መኪናም አለሽ? እሺ ደስ ይለኛል። ይኸው ሰላም ጤና ስትልኝ እንዴት ነሽ? አለሁልሽ። መታወቂያ ወይ ፓስፖርት ይዛለች? መንጃ ፈቃድ? መንጃ። ኦ ናይስ። እሺ የተገበረ እንትን ያለ ነው የታደሰ? ፍቅረኛ አለሽ ወይ? እጮኛ አለሽ? በጣም አለ። ለምን አትገዥለት? ሳፋሪኮም ለመሰለሽ? አሁን ኔትወርክ የለም ምናምን የሚባለው ነገር የለም። ይሄ ካለ ምንም ኔትወርክ የለም አይልሽማ። አያስቸግርሽም። ገብቶሻል? ሶ ላስት ኔም ፊጣ። እሺ ሰሌክት ዶክመንት። አሁን ሊልሽ የሚችለው እንግዲህ ሌባ ሰርቆኛል እንጂ ኔትወርክ ምናምን የለ። በቃ ችግር የለም። ኢንተርኔት ይሄ ነው ሳፋሪ ኮምን ለየት የሚያደርገው። አስፌ ፎቶስ ገባብኝ። አብራችሁ ይሻላል። እንትን አለ ፈገግ የኔ እናት። እሰይ አሁን አሪፍ ነው። ኢትዮጵያ ቆንጆ እውነት ነው። እሺ አሁን ኔክስት። አሻራ ነው? አሻራ አሻራ አየው አለሽ አይደል? አሻራ ግራ ጣቷን ማለት ካፕቸር አሁን አለ። አይ ቲንክ የእግር ጣት ሳይፈልግ አይቀርም። የእጁን ቢስ ላለ የግርሽን አውራ ጣት ልንሞክረው ነው። ያው እኛ ስልክ ቁጥር እናስመርጣለን። ለማንኛውም ያው በ07 ነው የሚጀምረው ቁጥሮች ማለት ነው። 04 የመጨረሻዎቹን አራት ዲጂቶች መምረጥ ትችላለች። ሶስተኛው ሰክሰስፉል ሁሏል። ይዘሻል? በጣም አሪፍ። እሺ ቤቴሌም አክቲቭ ለማስደረግ እዛች ጋር ሂጂና ጨርሰሻል እዚህ ያለውን። እኛም በጣም እናመሰግናለን።
ያለ ሜሲ ሳይ ሲም ካርድ ያርግልን እኔ ምን እንደዚህ አሻራ አዎ ታስነሳ ባለፈው እዚ እሺ አንዱ ይግብ ደር ተቃለ የምረን ነው ምን ሸሽ ይብት አላየሁትም ዝቅብዬ እስከጽፍ ድረስ ግድግድ ያርጉታል ሁለቱ በኋላ ሳይው እንዴ እኛ የተረከዛል ፍልግ የተረከዛል ከበደ ለቃጣቱ ነው ጣቴ ነው አለ ስለሱ ጣት ነገር ያለው ወይ እኔ ስለሱ ጣት ሚስቱ ጋር ደውላለሁ ብሎ ሰፊ አይደለ 3 ቁጥር ነው ባንዴ የሚነካው ብራዚል ደወለ ከባድ እንታረቀዋል በጣም ጃና ንጣታል ከባድ ነው አንድ አንድ ጣት ከባድ ነው እኛ ሰፈር አንድ ልጅ ደፋ ስንጫወት እንደዚህ እጂ ትንልጭ ድብ ድብ ስንጫወት እንደዚህ አርግ አይደል እንደዚህ ተረጋግ እሱ እንደዚህ አርግ እንደዚህ ነው የሚያስ ከባድ ነው ከባድ ጭር ያረጋትና እንደዚህ እንደማያስ ተነስልኝ እንኳን ደህና መጣሽ ሰላም ነው ምን ልታዘዝ ዋይፋይ ኦኬ አሪፍ አሪፍ አለ ዋይፋይ ያንድ እንግዲህ በጣም አሪፍ ነው ሳፋሪኮም ራውተር ይሄ በጣም አሪፍ ነው ለአስር ሰው የሚጠቅም ለምሳሌ ሰርግ ቤት ቶኚ ስቴዲየም ዶ ስቴዲየም ብትገቢ ማህበር ላይ አስር ካንቺ ያሉ ሰዎች ሊጠቀሙበት ይችላሉ አንደኛ እዛሽ ጋር ወረፋ ጠብቂ ይጠራሻና እንትኑ ያየሽ ስክሪን ያው ደርሶሻል ተገላግልሽ ነሽም ዛሬ ዋይፋይ ካል የለውት ንብረት የለውት እንዴት ነሽ አለሁልሽ ምን ላስተናግድሽ ዋይፋይ አዎ ራውተር አዎ በጣም አሪፍ በጣም አሪፍ ሶ ምን መሰለሽ ይሄ M31 ነው LED ስክሪን አለው ያሳይሻል ስክሪን አለው ያው ባትሪውን ምኑን ያሳይሻል እና በ1000 ብር ስትገዢ ኤርታይም ያው ሲም ካርድ ያስፈልጋል ስለዚህ በ1000 ብር ስትገዢ 100 GB ማለት ነው አንድ የ1000 ብር ኤርታይም ፍሪ እንሰጥሻለን ወይም ነፃ እንሰጥሻለን ማለት ነው ስለዚህ ይሄ ነው ሲም ካርድ ያው ግድ ነው ዋጋው 3000 ብር የሲም ካርዷ 30 ብር አለ 3030 ብር የመጨረሻው አሁን ያው ጉርሻ ስጦታም አለሽ ኤርታይምም አለው ኢንተርኔትም አለው ጂቢም ግን ስትሞይ ስታክ ኮከብ 705 መሰላል አርገሽ መምላት እሺ አክቲቭ ለማድረግ እዛች ጋ ከይቅርታ ጋር እሺ በጣም አመሰግናለሁ እሺ እኔ እናት እኛም እናመሰግናለን ሰላም ነው ኦ ካርድ ለመምላት እሺ አንዴ ስልክ ቁጥርሽ የስንት ብር ነው የፈለግሽ የመቶ እሺ እኛ ጋር ያው ስትሞይ የመቶ ብር ከሆነ 200 የአየር ሰዓት 200 ሜጋባይት ነው ሁሉ ነገር ደብል ነው የሚሆነው ለማንኛውም እቹትና ካርዶ ምንም አይነት ጥያቄ ካለሽ ኮል ሴንተራችን ላይ 700 ጋር ትደውያለሽ ሄሎ ትይናለሽ እኛም አቤት ጤና ይስጥልኝ ሳፋሪኮም ነበር ምን እንታዘዝ ብለን ጠብር ግፍ ብለን እናስተናግድሻለን ቴንክ ዩ ሶ ማች ስማ
በጣም እንዴ አሁን ትንሽ ጋብ ነው ከዚህ ግን ጥሩ ነው ገበያ ይብዛ ሲም ካርድ አውጥተሃል ሳፋሪ አዎ አረ እኔ ከመጀመሪያዎቹ ውስጥ ነኝ አይደለ አዎ በ07 የሚጀምር አዎ 07 የሚጀምር ዋው እኔ ማውጥቼ ነው ምን አረጋ እኔ ማውጣለሁ እዚህ አውጣ እንጂ ምንድነው ምን ተጠብቃለህ እነት ምን እስኪ ቤት መጣው እስኪ ዘጡ እነት ሳፋሪ ያስፈልጋል በየበር ላይ ነገ ላይ አየህ አዎ ሰላም አይ ዲት ሰላም ነው እግዚአብሔር ይመስገን በጣም አሪፍ ነበር እንዴት ናችሁ ሰላም ነው ወይ እሺ እረፍት እንዴት ነበር አሪፍ ነበር እናንተስ ስራ እኛ ጋር አሪፍ ነበር አሪፍ ነበር አሁን ሲም ካርድ ቢባል ነገር ጨርሰናል አሁን የቀረው ያ ኢቢኤስ አለ ሲም ካርድ ሌላው ጨርሰናል ይሄው እንደምታውቁት ይሄው ቁልፍ ይሄው ላስረክብ ነኝ አዎ አንዳንድ አሻራዎች አስቸግረውኝ ነበር ግን አግኝተናቸዋል አዎ ተረከዝ ምን ያለ አሻራ አዎ ይሄኛው ተረከዝ ምን ያለ በጣም ነው እናመሰግነው እሺ ጥሩ ረፍት ነበር ያደረግነውኛ እናመሰግናለን ቴንክ ዩ መልካም የሥራ ጊዜ መልካም የሥራ ጊዜ ቴንክ ዩ ያያዩት ነበር ከስተመሩን በጣም ያስደስታችሁት ነበር ስልኩ የነበረው ሲም ካርዱ ምንም አልተረፈም ጨርሳችሁታል ውሎ እንዴት ነበር ስራው ከባድ ነው በጣም አሪፍ ነበር እንግዲህ በየዳ ጊዜ ደግሞ አዎ እንግዲህ የእናንተ ፕሮግራም ያየም ከስተመር ጎራ ይላል ብዬ እናስባለን ያው ጋራድ ሞር ላይ ነው የምንገኘው ወሎ ሰፋ ታንክ አናም ሰከንድ ሳፋሪኮ በጣም ጃምቦ Jumbo wana abari yako sa akuna matata direde wa konjo akuna matata harere ye konjo akuna matata ethiopia konjo akuna matata studio nigene yes sir